ድንቅ ሀገር ፈጣሪ አብዝቶ በተፈጥሮ ጸጋ ይባረካት እጅግ የሚያስደምም የሚያስደንቅ ባህልና ትውፊት እሴቶች ያሏት በመከባበርና በመተሳሰብ ላይ ተመሰረተ ያኗኗር ዘይቤ የተመለከተንበት ህዝቦቿ ለዘመናት ጠብቀው ያቆዩት ቅርሶች ባህሎችና ታሪኮች ባለቤት ናት። ከማህፀኗ የፈለቁ ገጸ በረከቶች በተፈጥሮ የካበቱ ሀብቶቿ ለአይን ማራኪ መንፈስ አዳሽ ድንቅ መልክዓ ምድሯ የተለየች ዞን ያሰኛታል። በጋሞ ዞን ጋሞ ግዲቾ ዘይሴ በነባርነት ሲኖሩ ኢትዮጵያ ውስጥ ያሉ ብሔሮችን ጨምሮ ሁሉም ተሰባጥሮ በመተሳሰብና በመከባበር በውስጡ አይኖራል። ድንቅ ሀገሮች በባህል ቀኝት ፕሮግራማችን በጆሮ የሰማነውን በአይን ተመልክተን ወግ ባህላቸውን ያኗኗር ዘይቤያቸውን በካሜራችን ቀረጽ ለውድ ተመልካቾቻችን ጀባ ለማለት ከመዲናችን አዲስ አበባ ተነስተን 501 ኪሎ ሜትሮችን በማቋረጥ በደቡብ ኢትዮጵያ ክልል ውስጥ ወደ ምትገኘው ለምለሚቷ ጋሞ ዞን አርባ ምንጭ ከተማ ገሰገስ። በመንገዳችን ባረንጓዴ እጽዋቶች የተሞሉ ሜዳና ተራራዎች ቃኝ አይነግቡ የሆነውን በኪሎ ሜትሮች የተንጣለለውን ጉች ጉች ያሉ ደሴቶችን አቅፎ የተጎማሸረውን የአባያ ሐይቅን እያማተርን ጥሩ መዓዛ ያለውን የተፈጥሮ አየርን እየማግን በወረሃ ክረምት መባቻ ከዞኑ መቀመጫ አርባ ምንጭ ከተምን። ጋሞዎች ለእንግዳ ልዩ ፍቅር እና ክብር አላቸው። ሐሹ ለኦይዴታ ገልቴ እንኳን ደህና መጣችሁ ግቡ በማለት ከልብ በመነጨ ፈገግታቸው መላ አካላትን በሐሴት በሚያጎናጽፍ መስተንግዷቸው ተቀበሉ። በጋሞች ዘንድ እንግዳ ንጉስ ነው። ቅንና ልበ ንጹህ ስብዕና ያላቸው ጓዳ ማጀታቸው ያፈራውን ለእንግዳ ለማቅረብ እጃቸው አይሰስትም። እንግዳ በልቶ የሚጠግብ አይመስላቸውም። እጅን የሚያስቆረጥም እንኳን ተበልቶ ሲያዩት የሚያስጎመጅ ባህላዊ ምግባቸውን አጣጣም ነው። ይህ ቅን አመለካከታቸው ከተፈጥሮ ጋር ያላቸው ቁርኝት ውጤት ነው። ተፈጥሮ ለጋሞች ትገዛለች። ምድሪቱ ለምለም ነች። አፈሩ የተሰጠውን ያበቅላል። ከለምለም መስክ አበባ ያብባል። ቡቃያው ይጎመራል። አዝርት ይታጨዳል። እሸት ይቀጠፋል። ጓዳ ማጀቱ ይሞላል። ያለው ከሌለው ጋር በፍቅር ተካፍሎ ይበላል። ደማሚ የህይወት መስተጋብራቸው ነው። ጋሞች በፍቅር ያምናሉ። ለጸብ ጊዜ የላቸው። ከሰው ስህተት ከብረት ዝገት አይጠፋውምና እግር ከእግር ጋር እንኳን በሚጋጭበት በዚህ ዘመን ከጥንት አባቶቻቸው ሲወርድ ሲዋረድ የመጣውን ለዘመናት አስጠብቀውት ባቆዩት አሁንም በሚጠቀሙበት ዱብሻ ወጋ በባህላዊ እርቅ ስርዓታቸው ጸብ ይበርዳል። ፍትህ ተገቢውን ዋጋ ያገኛል። በበዳይ በተበዳይ ያበቃለት የሙግት ፍትህ ዳግም ስዕተት እርም ይሆናል። ከማህበረሰባቸው አልፈው ለመላው የሀገራችን ህዝብ ሰላም እንዲሰፍን ከጉልበታቸው በርከክ ብለው ለምለም ቄጠማቸውን በመያዝ ከጥላቻ ፍቅር እንደሚበልጥ ያሳዩን የጋሞ አባቶች በቅርብ ጊዜ ትዝታችን ሆኖ በልባችን መዝገብ ከትበነው እንደሚገኝ እሙን ነው። አስደማሚው መልክዓ ምድር ከፈጣሪ የታደሉ የጋሞዎች ልዩ ስጦታዎች ናቸው።
መንትዮቹ ያባጫሙ ሃይቆች በግዚር ድልዲ ተከፍለው ነጭ ሳር ብሔራዊ ፓርክ አቆራኝተው ለዘመናት የተፈጠሩ መስዕብ በመሆን ለእይታ ማራኪ ለእንስሳት ምቹ መኖሪያ በመሆን በውበት ላይ ውበት አጎናጽፎ ዘመናዊን ኪነ ህንፃ የሚገዳደር በእጅ ብቻ የሚሰሩ ባህላዊ ጎጆ አሰራራቸው ቀደምት ከሆነው ከሃይዞ ዶርዜ መንደር የፈለቀው የሽመና ስራ ውጤታቸው አምረን ደምቀን በአዘቦትም ሆነ በበዓላት ቀናት የምንለብሰው ለጥበብ በተሰጠ እጆች የተሰመሩ የሽመና የእደ ጥበብ ውጤቶች ጋር በማጣመር እውነትም ጥበብ ከጋሞች ዘንድ እንደሆነች ያመላክታል። በቆየንባቸው ውብ ቀናት በጋሞች ውብ ሙዚቃ ጨፈር ተቆጥሮ በማያልቀው ታሪካዊ ሰው ሰራሽና ተፈጥሯዊ መስህቦች ጎበኘን። በካምባ ዙሪያ የሚገኘውን ለእይታ ማራኪ ለጤና ፈዋሽ የሆነውን የቢልቦ ፍልውሃ ጎበኘን። ማዜ ፓርክን ቃኘን። የሰው ዘር መገኛ የሆነውን ስፍራ በእግር መንገድ ዳሰስ ነው። እውነትም በጆሮአችን ስለ ጋሞ ከሰማነው በላይ በአይን ያየነው ይበልጣል። ስለዚህም ይህን ልዩ ቆይታ ለእናንተ ለውድ ተመልካቾች እንካችሁ ተመልከቱልን እዩልን በመጋበዝ ወደ ሰው ወዳዱ ወደ እንግዳ ተቀባዩ የጋሞ ማህበረሰብ ጎራ በማለት ጥሩ ቆይታ እንድታሳልፉ እየጋበዝን የጋሞ ማህበረሰብን በቆይታችን ላሳየን አይረሴ ፍቅር አስደማሚ እንግዳ አቀባበል ምስጋናችን ከልብ በማቅረብ አዲሱ ዓመት የሰላም የጤና የፍቅር የብልጽግና እንዲሆንላችሁ መልካም ምኞታችን እየገለጽን በጣም በመንወዳቸው በጋሞች ፍቅር ተለየናችሁ እናመሰግናለን። ድንቅ ሀገር ናሐሴ 2016 ዓመተ ምህረት ጋሞ ዞን አርባ ምንጭ።